سلام سلام ود يزي سيكريت ترينينج انستيتوت تماريوج انديت ناتشو سلام ناتشو وي چرنت نين نو انغدي ذا سيكريت كتمسرت ديسمبر 31 ሁለተኛ አመት ይሆናል ይሄንንም ሁለተኛ አመት ምክንያት በማድረግ 20000 ብር የሚያሸልም ቻሌንጅ አዘጋጅተንላችኋል ይሄም ቻሌንጅ የሚሆነው ቻናላችንን 100000 ሰብስክራይበርስ ለማድረስ ነው የቀረው 5 ቀን ነው ለዲሴምበር 31 በዚህ ቀን ውስጥ ትንሽ ሊከብዳችሁ ስለሚችልም እስከ ጃንዋሪ 4 አራዝመንላችኋል በዚህ ተከታታይ 10 ቀናት ውስጥ ጓደኞቻችሁን ሌሎች ተማሪዎችንም ሰብስክራይብ ያደረጋችሁ ፎቶ ያነሳችሁ አጣራቅማችሁ ቴሌግራም ላይ በጃንዋሪ 4 ትልኩልናላችሁ ማለት ነው እዚህ ጋር በመታየት ስልክ ጃንዋሪ 4 ላይ ትልኩልናላችሁ ቻናሉ 100000 ከሞላ ብዙ ሰብስክራይብ ያስደረገው ተማሪ የ20000 ብር ተሸላሚ ይሆናል ማለት ነው እንዲሁም ደግሞ ልክ ሁለተኛ አመት ሲሞላን ማለትም በዲሴምበር 31 አንድ አዲስ ድንቅ ፕሮግራም ይዘንላችሁ መተናል ይሄም ፕሮግራም በጣም ተማሪዎችን የሚጠቅም ሌሎችንም የሚጠቅም ስለሆነ ያኔ እናሳውቃችኋለን ማለት ነው ስለዚህ ጓደኞቻችሁን ሰብስክራይብ ማስደረግ ሰብስክራይብ እንዲያደርጉ ማድረግ ለነሱም ይሄንን ቪዲዮ ሼር ማድረግ እንዲደርሳቸው ማድረግ ሼር አድርጉላቸው እንዲሁም ደግሞ ካሰብነው ፕሮግራም ያሰብነው ፕሮግራም እናሳውቃቸዋለን ከዛን ደግሞ ተጠቃሚ እንዲሆኑ እኛንም ለማበረታታት ቻናላችንን ሰብስክራይብ አስደርጉ እናንተም ያላረጋችሁ ካላችሁ ሰብስክራይብ አድርጉ አመሰግናለሁ እግዚአብሔር ያምራችሁን ይባርክ we are fathers of students